ሰባተኛው ዙር የህወሓት ድርጅታዊ ኮንፈረንስ ዛሬ በመቀለ ተጀምሯል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ደግሞ ሪፖርተራችን ዮሐንስ ፍስሐ በቀጥታ መስመር ላይ ነው የሚገኘው። ዮሐንስ፣ የመክፈቻ ስነስርዓቱ ምን ይመስል ነበር? በዛሬው ዕለትስ የኮንፈረንሱ አጀንዳ ምንድን ነው የሚለውን ነጥብ እናንሳ። አመሰግናለሁ ተመስገን። የህዝባዊ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ በቅርቡ እንግዲህ ለወር የዘለቀ ግምገማ አድርጎ የተለያዩ ውሳኔዎችን ማሳለፉ ይታወሳል። የዚህ ግምገማ አንድ አካል የሆነው ሰባተኛ ዙር የድርጅት ኮንፈረንስ ነው በዛሬው ዕለት የተጀመረው። በዚህ ኮንፈረንስ እንግዲህ የድርጅቱ ከፍተኛ አመራሮች የሆኑ 2500 የሚጠጉ አመራሮች ነው በዚህ ኮንፈረንስ የተሳተፉት ወይም ተሳታፊ መሆን የጀመሩት። ከዚህም ባለፈ እንግዲህ ከሶስቱ ብሔራዊ ድርጅት እንዲሁም ከአምስቱ አጋር ድርጅቶች የተውጣጡ 200 የሚጠጉ ከፍተኛ አመራሮችም በዚህ የድርጅት ኮንፈረንስ ጉባኤ እንዲሳተፉም ተጋባዥ ሆኗል፣ መሳተፍም ጀምሯል። በዚህ በድርጅቱ ኮንፈረንስ መክፈቻ ንግግር ላይ ያደረጉት የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ኮንፈረንሱ ታሪካዊ እንደሆነ ነው ያነሱት። ታሪካዊ ያሉበት ምክንያት ደግሞ ማዕከላዊ ኮሚቴው በጥልቀት ራሱን የፈተሸበት ከዛ ማግስት የተደረገ በመሆኑ ነው ታሪካዊ ብለው የገለጹት። ምክንያቱም አመራሩ ከፍተኛ አመራሩ ችግሩን ወደ ራሱ ያመጣበትና ራሱን ለመፈተሽ ዝግጁ የሆነበት ችግሮችን ወደ ውጭ የማያደርግበት ችግሮችን ወደ ውስጥ ማየት በጀመረበት ማግስት መደረጉ ኮንፈረንሱን ልዩ ያደርገዋል ብለው ነው ዶክተር ደብረጽዮን በንግግራቸው የተናገሩት። ከዚህ ባለፈ ደግሞ በከፍተኛ አመራሩ ደረጃ የተካሄደው ጥልቅ ግምገማ ወይም ጥልቅ ሂስና ግለይስ ወደ ታች የሚወርድበት በመሆኑ ይህም በጣም ልዩ ያደርገዋል ብለዋል። ሁሉም እንደ ከፍተኛ አመራሩ ወደ ታች ያለውም አመራር ራሱን የሚያይበት ችግሮችን ወደ ውጭ የማይገፋበትና ከዚህ በኋላ ችግሮቹን የፈጠርኩት እኔ ነኝ ብሎ የሚያምንበትና ችግሮቹን ወደ ውስጥ አድርጎ ለመለወጥ ዝግጁ የሚሆንበት በመሆኑ ይህም ልዩ ያደርገዋል ብለው ነው በመክፈቻ ንግግራቸው ያነሱት ዶክተር ደብረጽዮን። ከዚህ ባለፈ ኮንፈረንሱ ደግሞ በአጠቃላይ እስከ ቀበሌ የሚወርድበትና ችግሮቹ ከዚህ በኋላ በአመራሩ ዙሪያ ተፈተው ከዚህ በኋላ ድርጅቱንም ሀገሪቱንም ለመለወጥ የሚረዳ ኮንፈረንስ የሚደረግበት በመሆኑ ልዩ ነው ብለዋል። በአጠቃላይ ዶክተር ደብረጽዮን ከአጋር ድርጅቶችና ከብሔራዊ ድርጅቶች የተውጣጡ አመራሮችም በዚህ ኮንፈረንስ ተሳታፊ ወይም ታዛቢ ሆነው መቀመጥ እንደሌለባቸው መልእክት አስተላልፈዋል። ምክንያቱም በአጋር ድርጅቶችና በብሔራዊ ድርጅቶች በኩል ያለው ጥርጣሬ ከዚህ በኋላ መቀረፍ አለበት። ለዚህም ነው እዚህ 200 የሚጠጉ ከፍተኛ የብሔራዊና የአጋር ድርጅቶች አመራሮች የተጋበዙትና በዚህ በሚኖር ለስምንት ቀናት በሚዘልቀው ድርጅታዊ የህወሓት ድርጅታዊ ኮንፈረንስ እዚህ የሚሳተፉት የአጋር ድርጅቶችና ብሔራዊ ድርጅቶች አመራሮችም የሰላ ትችት መስጠት እንዳለባቸው፣ የሰላ አስተያየት በመስጠት ለድርጅቱም ገንቢ የሆነ አስተያየት መስጠት እንዳለባቸው ነው ዶክተር ደብረጽዮን የተናገሩት። እንግዲህ ኮንፈረንሱ ቀደም ብዬ እንደገለጽኩት ለቀጣይ ስምንት ቀናት የሚቀጥል ነው። እኛም እየተከታተልን ወደ አድማጭ ተመልካቾች የምናደርስ ይሆናል። ለዛሬው ከመቀሌ ስቱዲዮ ያለኝ መረጃ ይህንን ይመስላል። አመሰግናለሁ ተመስገን። እኔም አመሰግናለሁ ዮሐንስ።